አይባልም። ሽሜልንገር ማንንም ሰው ልምከረ አትበል። ጥሩ ሊሄድ ይችላል፣ ሊመታ ይችላል፣ ሊያኮርፍ ይችላል። ልምከረ አይባልም። ሽሜ እኔ ልምከረ ሁለተኛ ሰው ልምከረ እንዳት እኔ ኮርስ ወስጃለሁ። የሚበሉ ሲያጡ ችጋር ሲይዛቸው ይቆረጥሙሃል አንስተው በጃቸው በቆሎ ቆሎ ሾጣጣ ቱሬው ባተቀን ይወጣ። ለመጀመሪያ ጊዜ የዛሬ 23 አመት አካባቢ አቤት አቤት ሚላንድ ዘፈን ነበርኛ። አሁን በቅርብ እንደገና በአልበም ላወጣው እሱ ዘፈኔን እኔም ስሰማው በጣም ያስቀኛል። ከፍቅረኛዬ ጋር ወለን ስንዝናና ብስክሌት ላይ ጫንኳ ታፈና ጠጥኩና ቁልቁለት ጀምረን ትንሽ እንደሄድን ብስክሌቱ ፈጥኖ ፍሬን እንብያለን ዘሎ ጥልቅ ሚላንድ በገጭተን ነፍሳችንን ሳናቅ ተበታተንን ከብስክሌቱ ላይ እንዳከነፈኝ ጭዴ ጫና ያላይ ዘረገፈኝ አያው ደምብሮ ወደ ላይ ቢነረኝ ባፌጭ ዳዝ ይዞ ጠጅ ቤት ጨመረኝ አቤታ ያዛ ነፍሴ መለስ ሲልዘል የቦታ እሷን በተራዋ አድርሷታል ለኔጣ ከብስክሌቱ ላይ እንደ ጦር ሰብቋት ወስዶ ጨምሯታል ለወፍጮ ቤት የተፈጨሉስ ገብታ ነው መሰለኝ ተሽጎርጉራ ባለ ራሴን ገረመኝ ካፋ ያወነነ ዱቄት ያገሳች አስፈጩ ደግፏ ከወፍጮ ቤት መጣች ጠረኗን ቀይራ ከዛን ቀን ጀምሮ ትሸተን ጀመረ ምጥን ሽሮ ሽሮ نطلب العافية منك والقلب صافية ما تخفى عليك خافية تعلم بالذي داخلي يا رحمن واحد أحد يا معبود فرد صمد لا والد ولا لك ولد للناس أجمع كافلي يا شمس الرضا أتقبام ألون بيتو منقست بأيومان نوصول يتوبيا هزب لون ألاك من داي لونه قداي ንጉጉር እኔ ከጆባይዶን አትጎባም አሉኝ ቤተ መንግስት ባዩማኖ ሱል ኢትዮጵያ ህዝብ እኔ አላቅም እንደ ለነ ጉዳይ ንጉጉር እኔ ከአሜሪካ ከጆባይዶን ለእናንተ ለኢትዮጵያ ህዝቦች አዲስ አበባ እንመጣለን ብለናል ለህዝባችን ቃል ገብተናል ንጉር ግን አዲስ አበባ መምጣት አይጠቅመንም አንፈልግም አዲስ አበባ መምጣት መምጣት እንችላለን ያው
ጌታቸው ረዳ እንዳለ መምጣት እንችላለን ነገር ግን መምጣት አንፈልግም ለምን 4 ኪሎ እንደሆነ እድሜ ለአቢ አህመድ አበላሽቶታል ለዛ የምስል ቤተ መንግስት ምን አረጋ ጨወራ ጭርጭራ ጫካ አርጎት ቁጭ ለአንበሳ ለኖብር ለሶኮን ለምን ለምን ለተቆላ ለወፋዎች ለዚህ ለሚንጫጭ ወፎች ለአሻ ለምናምን ለዛፍ ፓርክ በቃ ተጫተበት ለዛ ሁሉ አሮጌ ጦርቤዛ እኛ ለቁራ ያለውን ሸጣን ብለን ያስቀመጥነው ይገርማቸዋል ለአሮጌ ብረታ ብረት ይወት እንዳስገባው ኢትዮጵያ ህዝብ አትጠይቁም እንዳለ ኮተታ ኮተታ ያስቀመጥነው ቁርስ ነው ይሆናል እኛ እኮ እሱ እንዳደረገው እኮ ጫካ ማረጋክተን አይደለም እንደሱ እኮ ማረጋክተን ነው ቁርስ ነው ለዚህ ለወንበር ለተሰበረው ለወደቀ ምናምን ለኢትዮጵያ ቁርስ ነው ይቆመጥ ታሪክ ትምህርት ቤት አዘግተናል ታሪኩ ግን አይጥፋ ብለን ለዛ ወንበሩ ምናምን ኮምር አንድ ክፍል አስቀምጠነው ከዛ አይ አህመድ ምናረቁ ለዚህ ሁሉ ኮተጣጡ ብለ ኮተጣጥቶ ጭበራጭጭራ አርጎላቸዋል ቤተ መንግስቱን ስለዚህ ዛ ቤተ መንግስት ለምን እንመጣለን ነጭ አንበሳ ጥቁር አንበሳ ራሱ አብይ ራሱ ሌላ አንበሳ ሌላ አኑር ሌላ ነብር ነው ስራሰው ስለዚህ ቤተ መንግስቱ ታላሽታል 4 ኪሎ ምን ይሉበት ምን ምክንያት የለም መምጣት ግን እንችላለን ከፈለገ እቺን አስምሩባት ኮንዶ ፈልከኝ ነበር እንዴ አንድ ሻንድ ኦ ሳይዛቸው ምን አንተ ጻፈ ሳይዝ ምን ሳይዝ እንትን የለው ረኮንም ይለው እንደንትኑ እኮ ነው ይሄ አንድ ባዲ ውሃም ይሸከማል አ ገባኝ ግን እንትን እኔ ጋር ትንሽ እናንተ የሚሆነ ምክር ፈልግ ነበር ሜዲካል የሚነግሩኝ ነገር ማለት እኔ ብልቴ በጣም ትንሽ ነው ላይክ ቀንዶታ ነው መስሎኝ ነበር ላይክ ጆስት ስታረግበት ማን ግን አይማማም ማለት ካሮት ለብለድ ፍሎ ይጥቀማል ተብዬ ካሮት በጣም እየበለው ነበር የሆነ ሰሞን እናው ያን እንደይታውን ካቆምኩት ማነገር ላይክ ሁለት ቀን ማነገር ይሆነኛል ላይክ ያን ያል ቼንጅ ማላየውበት አሁን ምፈልገው ምንድነው ጀስት ሪሌሽንሺፕ ላይ በጣም ትንሽ የረበሸኝ ስለሆነ ሳይዝ በጣም ትንሽ ስለሆነ በቃ ቤዚክሊ እቺን በራስ ወጥቷል እና እንደዚህ አይነት ኮንዶሞች ነበር የምጠቀመው ከዚህ በፊት ግን ሁሌ የተንሸራተቱ ይወድቁብኝ ማነገር ነበር ጀስት ሴክስ ላይ ማነገር ቢገተርም ቢሞትም በቃ ይሄ ነበር ጀስት ኖርማል እንደውም አሁን ክረምት ማነገር ተጀምሯል የበለጠ በጣም ሽምቅቅ ይላል ማለት ነው እንቴ ስለዚህ ጫት ምናምን ነገር አንዳንድ ነገሮች ወሰለ አልቀም ጫት አልቀም ምን አይነት ነው ነው አይ እንደዚህ ነው ማለት ነው ኬሚስትሪ ጋር ማነገር ራሱ የሆነ በጣም ሪሌሽንሺፕ ዋይዝ ራሱ ትልቅ አለበት አይ ታውቃለህ ኮንዶም ይሻላል ትዳር ካለ ትዳር ካለ ትዳር ካለ ሌባ ትጠቀም ይመረጣል አይ ቲንክ ዛሬ ሶስተኛ ቀናችን ነው ላይክ ፈታኛለሽ በሳይዝ በማምከያት በቃ ያንተ ቀንዳውጣ ነው የሚያክለው አለ አይሆንም ምናምን ነገር ብለኝ ጀስት እኔ ኮንፊደንስ ያውሱ ልክ አለበረም ለሆነ ትንሽ ጊዜዎች ማነገር ስለዚህ ሐሳቤ ቺቺና ላይ ነው ዛሬ እዚህ እንትሮች ቺቺና ላይ ነው ተሰራዘ ቢያንስ ጀስ ኮንፊደንስ እንኳን ለማግኘት እዛ ለሾርት ሆኖ ጀስ ሾርት ነው አደረገ ማለት ነው ቤተሰቡ አያቀም ተደብቀ ነው የሱም ቤተሰብ አያቀም የሷ ቤተሰብ አያቀም በድብቅ ነው የተጋቡ ግን ከጊዜ በኋላ እናገራለን ብሏል ከትንሽ ጊዜ በኋላ ምን ተፈጠረ ልጁ በመኪና አደጋ ይሞታል ልጅቷ እንዴት ታልቀስ መኪና ታጣች አሁን ለዛ ባለነ ብለ ካለቀሰች አባሊ አይደለም ብልግና ነበር የምትሰሩት መቼ የተጋባችሁ ነው ስለዚህ ተጨነቀ ዝም አለች የተጨነቀች በአጋጣሚ አንድ የነበራቸው ፍየል አንዱ በቀበሮ ተበላና ሞተ አሁን በዛ ምክንያት ልጁ ሲመጣ እረኛው የታለ ዛሬ የኛ ፍየል እኮ በቀበሮ ተሞተ የትኛው ቀዩ አው ወይኔ ወይኔ ብላ አለቀሰች አለቀሰች በቃ ምክንያት አግኝታ በዛ አለቀሰች ከዛ አባትዮ መጣና ልጄ ይሄ ለቅሶ ከፍየል በላይ ነው አለ